ፈጣን ነች። ቴክኖሎጂም እንደ ልብ እናስቀባለን። ነፃ ካወጣናት በኋላ አይረጥቷትም። እኔ እንጃ ዶክተር ተዘራ ይሄ አንዳንዶቻችሁ የሐረር ሰዎች ናችሁ፣ አንዳንዶቻችሁ የጎጃም፣ ጎንደር፣ ሸዋ፣ ሰንዳፋም ጭምር እነ ዶክተር በቀለ ቦንጋ አንድ ነጭ አይረጥጣትም ኢትዮጵያውያን ካላከበረ። እንዳጫወትኳችሁ መጀመሪያ ኢትዮጵያን ማስከበር ራስን አስከብሮ ከዚያ ኢትዮጵያን ማበልጸግ ነው። እኔ የምፈልገው በሙያዬ እንዳገለግላችሁ አንድ ኢትዮጵያዊ ልጅ ነኝና ፍቀዱልኝ ነው። ምክንያቱም አስመስክሬያለሁ። በእኔ በኩል አንድ ኢትዮጵያን የሚሳደብ ሰው ናሳ ውስጥ የለም። አንድ የለም። ያከብራል፣ ኢትዮጵያዊን ያከብራል። ስለዚህ አይዟችሁ፣ እዚህ አንገታችንን ደፍተን አንሄድም በፍጹም።